ያውና ያውና እዛ ጋር ከሪም እየመጣ ነው። ምንም አትበይኝ እቴቴ፣ የግድ ማድረግ ነበረብኝ። እንሂድ። ወዴት ነው የምትወስዱት? ልታስሩት ነው? ልታስሩት ነው? ወደ አቃቤ ሕግ ቢሮ እየወሰድነው ነው። እዛ የምነክድ ቃሉን ይሰጣል። እንኪ የመኪናውን ቁልፍ ሰጅው። ግባ። ሁሉም ነገር አብቅቷል። ሁሉንም ነግሬያቸዋለሁ። ለስራዬ እኔም ከእነሱ ጋር እኩል እቀጣለሁ። አሁን ሳመንሽኝ? አቃቤ ሕጉ ከሪምን ያስረው ይሆን? ያስረዋል አይደል? ያስረዋል? አላውቅም። ወይኔ አምላኬ፣ አሁን ምን ይሻለናል? እንፍጠን፣ እንሂድ፣ እንከተላቸው። እሺ፣ እሺ፣ እሺ። ሄዱ፣ እንዳይጠፉብን እንፍጠን። ወንድሜ ስልኩን አንሳው። ሙቃዴስ ናት። ሙቃዴስ ደውልልኝ ብላኝ ነበር። ሄሎ ሙቃዴስ። ራሚ፣ ለምንድን ነው ያልደወልክልኝ? እኔ ልፈነዳ ነው። ልክ አሁን ልደውልልሽ ስል ነው የቀደምሽኝ። ምን ተፈጠረ? ከሪም ፖሊስ ጣቢያ ነው ያለው? አሁን ይዘውት ሄደዋል። ፖሊሶቹ ወደ ዋናው አቃቤ ሕግ ቢሮ እየወሰዱት ነው። ጉድ ፈላ ዘንድሮ። ምን ነገራቸው? ነገራቸው፣ ሁሉንም ነገር ነግሯቸዋል። ተዋረድና፣ አሁን ምን ይሻለናል? ምን አይነት ችግር ውስጥ እንደከተተናየህ። እማዬ፣ ምንድን ነው? ያስሩታል። ህይወቱን አበላሸ። እነዛው ተከትለናቸው እየሄድን ነው ሙቃዴስ። በቃ ስለ እኛ አታስቢ። እና አሁን ምን ይሻላል ራሚ? ፖሊሶቹ እኛንም የተፈጠረው መጠየቃቸው አይቀርም። ይሄ ቀደብላባ በስተመጨረሻ ጉድ ሰራን። ያልቅልናል፣ ከአሁን በኋላ ያልቅልናል። ለማንም ሰው ምንም እንዳትናገር አስጠንቅቃት። እህት መሪም ለማንም ሰው እንዳትናገር ይብላሻለች። ያ ሙኒር የሚሉት እባብ ጋር ደውላ ትነግረዋለች። ስጠኝ። ቆይ ሙቃዴስ፣ ፋትማ ጉል ልታናግርሽ ትፈልጋለች። ሙቃዴስ፣ ስለዚህ ነገር ለማንም እንዳትናገር። ለማንስ መናገር እችላለሁ? በፍጹም እንዳታደርጊው። ከሰሙ ራሳቸውን ለመከላከል እርምጃ ይወስዳሉ። አትደውይ። አሁን አንዴ ተናግረዋል። ምንም ነገር መለወጥ አንችልም። ሁሉም ይፈረድባቸዋል። ምንድን ነው የነገራቸው? ከሪም ስለ እኔ ምን ነገራቸው? አላውቅም። አሁን እየተከተልናቸው ነው። ስለ እነሱ የፈለገውን መናገር ይችላል፣ ግን እኔን ችግር ውስጥ እንዳይከተኝ። ፋትማ ጉል፣ ሁሉንም ነገር ያደረግኩት ለአንቺ ብዬ ነው። ይሄን ታውቂያለሽ አይደል? አውቃለሁ። በቃ ለማንም እንዳትደውይ። ለእኛ ጥሩ አይመጣም። ይሄ ልልሽ ነው። አታስቡ፣ አትደውልም፣ አትደውልም። ፈጣሪ ያውቃል። እማዬ፣ ምንድን ነው? ምንም አይደለም። ሂድ ውጣና ውጪ ተጫወት። እሺ። ጃኬትን ልበስ። ከፈለክ ነጭ አሳም ይዘናል። እሺ፣ እፈልጋለሁ። አቀብለኝ ልጄ። በጣም ትኩስ ናቸው፣ ትወዳቸዋለህ። እሺ፣ ብዙ ገዢ ካገኘን እንጨምርልሃለን። አንተ ብቻ ሳውቅን። ኤሚር፣ ምን ሆንክ? አይ ምንም አልሆንኩም አባዬ፣ ምንም አልሆንኩም። የቀረውን እናወርድለት።
መልካም ቀን ወንድም። እናመሰግናለን። በል እንሂድ። ቡና ልድገም መሰለኝ። ቡና ላምጣልህ? አልፈልግም። እማዬ መጣች። አሁን ለውጣለሁ? ያው ነው፣ መጠበቅ አድክሞኛል። አክስቴ ቡና ትፈልጊያለሽ? አይ ይቅርብኝ፣ ቆይ አንዴ አትሂድ። ምን ተፈጠረ? ያልነገራችሁኝ ነገር አለ እንዴ? አልገባኝም። አደጋው የደረሰበት ቦታ ወንዙን ተሻግሮ ነው፣ ጎቅሶ አካባቢ፣ ቀለበት መንገዱ አቅራቢያ። አደጋው የደረሰው የልጅቷ ቤት አቅራቢያ መሆኑ ድንገታዊ አጋጣሚ ነው ትላላችሁ? ይመስለኛል። እኔ ግን አይመስለኝም። ከዛ ጉዳይ ጋር የተያያዘ እንዳይሆን ፈርቻለሁ። ከሆነ ሁለታችሁም አሁኑን የምታውቁትን ነገር በሙሉ ሳደብቁ ንገሩኝ። ትክክል ነሽ። ነገሩ በእርግጥ ግራ ሊያጋባ ይችላል። ከሰሊም ጋር እየተነጋገርን ነበር፣ ግን የተፈጠረው ነገር ከዛ ጉዳይ ጋር አይገናኝም። ከዚህ በፊት በተደጋጋሚ ጠጥቶ እዛ ቤት እንደሚሄድ ነግሮኛል። ምናልባት እዛ የተፈጠረ ነገር ይኖራል። አክስቴ፣ ለምን እንደዚህ እንደተጨነቅሽ ይገባኛል፣ ግን አሁን ስለዛ ጉዳይ ትኩረት መስጠት በጭራሽ አይገባንም። እሺ፣ እሱ የሆነው አንድ ይሆናል፣ ግን እናቱና ሙኒር ለዚህ አደጋ ምክንያት ሊሆኑ ይችላሉ። ይህንን ደግሞ ማናችንም መካድ አንችልም። ዝም በልሽ፣ መልተም እየመጣች ነው። እኔ ውዴ፣ እኔ በጣም ደክሞኛል። ቤት ልሂድና ሻወር ወስጄ እመለሳለሁ። ጥሩ ነው፣ ሂጅና ረፊ። በጣም ደክሞሻል። ሌሊቱን በሙሉ አልተኛሽም። እማዬ፣ አንቺም ደክሞሻል። መልተም፣ እማዬን ቤት አድርሻት። አይ አልሄድም፣ እኔ ደህና ነኝ። እማዬ ሂጂ፣ ምንም ችግር የለውም፣ እኛ እዚህ አለን። ትንሽ እረፍት እናድርግና ተመልሰን እንመጣለን። እማዬ በጣም ደክሞሻል እኮ ሂጂ። እባክሽ እንሂድና ትንሽ እረፍት እናድርግ፣ ካለበለዚያ አንቺም ትታመሚያለሽ። ትክክል ነሽ። እሺ፣ ግን መጀመሪያ ፎቅ ደርሼ ልመለስ። እሺ፣ በቃ ትንሽ አረፍ ብለን እንመለሳለን። እሺ ፍቅር፣ እናቴን ጠብቂያት። በልቻው። አንተ ግን ምን ማድረግ ነው? በጣም እንደተጨነቀች አይታየም? ደግሞ ምን አደረግኩኝ? አጎትም እንዳደረገ ድብቅ አይደለም፣ አሁን ለሁሉም ግልጽ ነው። ስለ እሱ ስለተናገርኩኝ ጥፋተኛ ልባል ነው? ምን ይላል ይሄ? እሺ ሳንዱሽ ነገር ካለ ግዛልኝ። እንዴት ነው? አታልቅሽ በቃሽ፣ አታልቅሽ። ያዘውን ባሽን ማየት አልፈልግም። እንዴት ግን እንደዚህ ማስመሰሉን ተካንሽበት? ሰምሴ ባክ፣ አይንሽን በጨዋጥበሽ ስትመጪ ትንሽ አታፍሪም? አሁኑኑ ሂጂ፣ እዚህ ላይሽ አልፈልግም። እባክ በፈጠረ መሄድ አልችልም። አሁን ስን ትችልአትለፍልፊ ሂጂ፣ የበለጠ እንድናደድ አታደርግ። እባክ ተረጋጋ፣ ሆስፒታል ውስጥ እኮ ነው ያለው። የለም፣ እዚህ እንድትሆን አልፈልግም። ይዘሽልኝ ሂጂ። እኔ የትም አልሄድም። አሁን ከዚህ ጥፊ። በራስሽ ላይ ችግር አትፍጠር። እባክ ተው። አንቺ እዚህ መሆን አይገባሽም። እኔም ልጄም አንፈልግሽ። ሳምሲ ባክ ተረጋጋ። ከዚህ በላይ አትውጅን፣ እጅልን ነው ምንሽ። እንደሷ አትበላይ በመጠረ ፍራል ብቸኛ ልጄ ነው። ሌማን እባክሽ አታልቅሽ። ይዛችሁ አትሂዱ እባካችሁ፣ ይዛችሁልኝ። እሺ በቃ እባክ ተረጋጋ ሳምሲ። ነይ በቃ ወደ ቤት እንሄዳለን፣ ትንሽ ረፍት አድርገን እንመልሳለን። ሌማን እባክሽን ተነሽ። መልተም አንቺ ሌማንን ያዣት፣ እኔ ቦርሳዎቹን ይዤ እመጣለሁ። ሂዱ። ሄለም ነይ እንጂ። እኛ እንመለሳለን፣ አንተ ባክ ተረጋጋ። ሻይ ይኸው። አመሰግናለሁ። ምንም ችግር የለም።
መግባት ይቻላል? ይቻላል። ስራ እንዳረበሽኩ ተስፋ አድርጋለሁ። ግን አሁን ወንድም ካሪምን በፖሊስ መኪና ሲዳያዩት ቤተሰቦቹ ኳላ እየተከተሉት ነበር። ምን ተፈጠረ ብዬ ነው? ምን የተፈጠረ ችግር አለ? ካሪም ቃሉን መስጠት ይፈልጋል። ስለዚህ ወደ ዋናው አቃቢ ግልከነዋል። የምን ቃል ነው ሰጠው? ዳይ ነው። ላንተ ልነግር አልችልም ኢሚር። መናገር ፈልግ እንኳን ልነግር አልችልም። የፈጣሪ ያለ አሁን ደሞ ይበለጥ አሳሰበኝ። አትጠይቀኝ። አይ ይገባኛል፣ አልጠይቀም። ካሪም ራሱ ሁሉንም ነገር ይነግረኛል። ግን እዚህ ሄዶ ምን ሊያደርግ ነው? የእምነት ቃሉን ይሰጣል። ገባኝ። በልተቀመጥ ሻይ አስመጣላለሁ። አይ ይቅርብኝ፣ የፖሊስ መኪናው ሳይው ምን ተፈጠረ ብዬ ለማወቅ ነበር አመጣጤ። ለማንኛውም ሄዴ ነው። እሺ ቻው፣ መልካም ስራ። መልካም ቀን። ምክንያቱም እዛ ስለነበርኩ፣ ምክንያቱም ጓደኞቼን ስላላስቆምኳቸው፣ እኔም እንደነሱ ወንጀለኛ ነኝ። እስከዛሬ ዝም ማለቴና ለመናገር ይጸጽተኛል። አሁን ግን ሁላችንም ለፍርድ መቅረብ አለብን። ራሚ ወደዚህ ናና ተቀመጥ። ወደ ውስጥ መግባት አትችልም። ምን ሊሆን እንደሚችል እንጠይቃቸው። ብንጠይቃቸው ይነግሩናል። ወንድሜ እባክህ ተቀመጥ። እሺ እሺ፣ እቀመጣለሁ እቀመጣለሁ። ግን አሁን ምን ሊሆን ነው? ካሪምን ወደ እስር ቤት ያስገቡታል እንዴ? ሰሊም ያሳሪን፣ ኤርዶን ያሳሪን እና ቡራል ሸምሲ ስማቸው ትክክል ነው? አዎ። አንብብና ፈርም። ውስጥ ምን እያደረጉ ነው? እስካሁን ለምንድን ነው የቆዩት? መሬም እሱንም እስር ቤት ያስገቡታል እንዴ? አላውቅም። ግን አሁን ጠበቃ መቅጠር ያስፈልገናል። በጣም ጎበዝ ጠበቃ ያስፈልገናል። አንቺ የምታውቂው ጠበቃ የለም? የለም። አአ ቆይ፣ አንድ ጠበቃ አለ። አስታወስኩ፣ አለቃ ጋሊፕ ስለ አንድ ጠበቃ ጓደኛው ኢስታንቡል ከመምጣታችን በፊት ነግሮ ነበር። ግን እኔ ያኔ ጉዳያችንን አንዴ ዘግተናል ብዬ ለሰውየው አልደወልኩለትም ነበር። ስለ ጠበቃው ጉብዝና አለቃ ጋሊፕ በጣም እየደጋገመ ሲነግረኝ ነበር፣ ግን ስሙን አላስታውስም። ማን ነበር? ከማል ጠበቃ ኬናን ወይም ከማል መሰለኝ። ጠበቃ ከማል ነው ስሙ። አይ እርግጠኛ አይደለሁም፣ ግን ጠበቃ ብዬ የጻፍኩት መሰለኝ። የት ነበር የጻፍኩት? አየ ጭንቅላት ነገር። አንድ ነገር ለማስታወስ ስሞክር እሺ ብሎ አይመጣም። ስሙን ባታስታውሺ ችግር የለም፣ ስልኩን ማግኘት ከቻልን ይበቃል። ቆይ አታስቢ፣ ስልክ ቁጥሩን አሁን እናገኘዋለን። ማን ጋር ነው የምትደውዩ? ታገሽኝ። ሄሎ፣ ምን ተፈጠረ? ሙቃዲስ፣ እባክሽ አንድ ነገር ላስቸግርሽ። አሁን የት ናችሁ? መሪየም፣ ምን እየተካሄደ ነው? ንገሪኝ። ዋናው አቃቢ ህግ ቢሮ ተቀምጠን ያለ ነው። እባክሽ አሁን አንዴ በደንብ ስሚኝ እሺ? ሙቃዲስ፣ ወደ እኔ መኝታ ቤት ሂጂና አልጋው ጎን መሳቢያ አለ፣ እሱን ክፈችው። እሺ፣ ቆይ አንዴ። ውስጡ ማስታወሻ ደብተር አለ። እባክሽ በጭንቀት ልፈነዳ ነው። የሆነውን ነገር ንገሪኝ። እዚህ ምንም አልተፈጠረም። አንቺ ተረጋጊ። ገና ከሪም ለአቃቢ ህጉ የእምነት ቃሉን እየሰጠ ነው። ማስታወሻውን አገኘሽው? ምንም ማስታወሻ የለም። በደንብ እስኪ ሙቃዲስ፣ ትንሽዬ ሰማያዊ የስልክ ቁጥር መመዝገቢያ ደብተር ነው። አገኘሁት አገኘሁት። ጎሽ፣ ስሙን ትክክል ላልሆን እችላለሁ፣ ግን ጠበቃ ከማል ወይም ጠበቃ ብቻ ጠበቃ የሚል ቁጥር ፈልጊልኝ። ጠበቃ ያስፈልገናል? ከሪምን አሰሩት እንዴ? በፈጠረሽ ዝም ብለሽ የጠየቅኩሽን ፈልጊልኝ ሙቃዲስ።
እሺ ቆይ የጠበቃ ቁጥር በጣም ይጀምር የለም ቆይ አንዴ በከም ይጀምር ልፈልግልሽ ምንድነው ፋትማ ጉል መሪም የጠበቃ ስልክ ቁጥር እየፈለገች ነው እሺ ጥሩ ነው ከድር የሚል ስም አለ አዎ የኔ ነገር ከድር ነው ስሙ እዚህ ጋር ጠበቃ ይላል ጠበቃ ከድር ፓካሊ እሱ ነበር የምትፈልጊው መሪም አዎ እሱ ነው በይ ስልክ ቁጥሩን ሳትሳሳች ቶሎ ንገሪኝ እሺ አዎ ነው እሺ አመሰግናለሁ እባካችሁ የሚሆነውን ቶሎ ቶሎ ደውላችሁ አሳውቁኝ በጭንቀት ልፈነዳ ነው እሺ እንደውላለን ቻው ደነዋይ አይመልስም? አዎ መልእክት ተውለታለሁ። ሄሎ አቶ ከድር መሪም ኦክሳ ይባላለሁ። እኔን አታውቀኝም ግን ያለቃ ጋሊፕ ጓደኛ ነኝ በጣም ነበር የምንቀራረበው እና ስልክ ቁጥርህን የሰጠኝ እሱ ነበር። ያው ካነጋገሪ ጉዳዩን መገመት ትችላለህ። ያንተ እርዳታ ያስፈልገናል በጣም አንገብጋቢ ጉዳይ ነው። እባክህ በተቻለ ፍጥነት መልሰህ ደውልልኝ። እባክህ ስልክህን እጠብቃለሁ። ጋሊፕ ይህንን ቁጥር ከሰጠኝ ብዙ ጊዜ ሆኗል። ቁጥሩን እንዳልቀይረህ ተስፋ አደርጋለሁ። እኔም ውይ ረስቼ ስልክ ቁጥሬን አልተውኩለትም። አውቃለሁ ቁጥሩን ማየቱ አይቀርም ግን እርግጠኛ ለመሆን የቤቱ ስልክ ላይም ደውዬ መልእክት ልተውለት። ፋትማ ጉል ይልጋዝ አቃቤ ጉል ያናግርሽ ይፈልጋል። ነይ ግቢ። ለምን መሬም? ሂጂ ልጄ። እኔም ልምጣ? እኔም አብሬሽ ልግባ? ፋትማ ጉል አታስቢ አታስቢ እዚሁ ነኝ አታስቢ እዚሁ ነኝ። እሺ ግቢ ልጄ። ፋትማ ጉል ይልጋዛ አንቺ ነሽ? ማንነትሽን ማረጋገጥ አለብኝ። ለምንድን ነው ፋትማ ጉል ማናገር የፈለገው? ጨንቆኝ እኮ ነው። በጣም ጨንቆኛል። ባይኮዝ ነው የምትኖሪው? አዎ ባይኮዝ ነው። እሺ በይ ተቀመጭ። ባለቤትሽ ስለተፈጸመው ወንጀል የእምነት ቃሉን ሰጥቷል። ከጥቂት ጊዜያት በፊት በሶስት ሰዎች እንደተደፈርሽና እንዲሁም ደግሞ የወንጀለኞቹ ቤተሰቦች ክስ እንዳትመሰርቺ እንዳስገደዱሽና በጊዜው ክስ መመስረት እንዳልቻልሽ በዝርዝር ነግሮኛል። እውነት ነው? ፋትማ ጉል ጣልቃ አትግባ። ንገሪኝ ልጄ፣ እውነት ነው? ከአንደበትሽ መስማት ፈልጋለሁ። አዎ
ክስ መመስረት ትፈልጊያለሽ? እዚህ ጋር ተጠቅሪ አንቺ ስለሆንሽ ነው ይህንን ጥያቄ የምጠይቅሽ። መልስሽን ስጪኝ። ክስ በመሰረት ምን ይፈጠራል አቃቤ ህግ? አሁን አንቺ ክስ መመስረት ከፈለግሽ በቅድሚያ ማመልከቻ እናዘጋጃለን። ከዛ በኋላ ጉዳዩን ወደ ፍርድ ቤት እንመረዋለን። ከዛ ፍርድ ቤቱ ጉዳዩን ካየው በኋላ ይቀበለው አይቀበለው ይወስንበታል። ከዛ ችሎቱን ይመሰርታል። ልጆቹ ጥፋተኛ ሆኖ ከተገኙ በህጉ መሰረት ይፈረድባቸዋል። ፋትማ ጉል ባክሽ፣ አሁን እዚህ መተናል። ተስፋ መቁረጥ አይገባል። አንተ ጣልቃ አትግባ። እሺ ንገሪኝ፣ እፈልጋለሁ። የኔ ነው ጥፋቱ፣ በጣም ትልቅ ጥፋት አጥፍቻለሁ። ትልቅ ግን በዚህ መልኩ ልቀጣ አይገባኝም ነበር። በቡራል ፋንታን የነበርኩ ሆስፒታል መተኛት የነበረብኝ። ሌማን እባክሽ፣ አሁን ለምን እንዳደረግኩት ምን ፈልጌ እንደነበር አላውቅም። ሲጀመር ምን ጠብቄ ነበር ቤተሰቦቼን ትቼ እንደዚህ አይነት ነገር ውስጥ የገባሁት? ሁሉንም ነገር አበላሸሁት። ምንም ማገኝ መስሎኝ ነበር ሞኝ ሆንኩት። አሁን በጣም አፍሬያለሁ። በጣም ለወይዘሮ ሌማን ሻይ አፍልቼ ነው ላንቺ ምናምጣልሽ። አመሰግናለሁ። አምጪውን ይወስድላታለሁ። አረ ግድ የለም፣ ችግር የለውም። ወደዛ እየሄድኩኝ ነበር። ነገሩን አቁመን ነበር። ቡራል ስንነጋገር ባይሰማ ኖሮ ሁሉም ተረስቶ ነበር። ሁሉም ነገር ምስኪን ልጄ ላይ ተከታተለበት። ክረምት ላይ ያ ባይፈጠር ኖሮ ቡራል ይሄኔ እንግላንድ ውስጥ ማስተርሱን እየተማረ ነበር። በተፈጠረው ነገር የተነሳ በጣም ተናዷል። የሆነውን ሊረሳው አልቻለም። የተረገመ ብሽት፣ የተረገመ መልተም። ምን ሆናችሁ? ምንም ልጄ፣ ምንም። እንዲሁ የተነጋገርን ነበር። በጣም እናመሰግናለን ውዴ። በይ ሻይሽን ጠጭና ትንሽ ረፍት አድርጊ። አዎ አንቺ ረፊ፣ ተኚ። በጣም ደክሞሻል። እኛ እንውጣላት። የምትፈልጊው ነገር ካለ አስጠርኝ። እሺ። እሺ ልጄ፣ አመሰግናለሁ። እሺ። ሰምታ ይሆን? ምንም አይነት ነገር አላየውባትም። ውዴ አንቺም ትንሽ ረፍት አድርጊ። ምግብ ሲደርስ መጥቼ እጠራሻለሁ። ይቅርብኝ፣ ሻወሩ አንቅቶኛል። ሌማን ስለምንድን ነው እያወራች የነበረው? እኔ ስገባ ወዲያው ዝም አለች። ስገባ ዝም አለች? አይ አይደለም ውዴ፣ እንደዛ አይደለም። ቡራል ምኑን ነው ሊረሳ ያልቻለው? እንግላንድ ከመሄድ ምንድን ነው ያገደው? ዘይነብ የምትባል ጓደኛ ነበረችው። አሁን ተለያይተዋል። ስለ እሷ ነበር ስናወራ የነበረው። ቡራል ከዘይነብ ጋር ባለፈው በጋ እንደተለያየ በደንብ አውቃለሁ። ሌማን እያወራች የነበረው ስለ ባለፈው ክረምት እንጂ ስለ በጋ አልነበረም። ደግሞም በምሬት ያ የተረገመ ምሽት አለች እኮ። ያቺን ልጅ ሊረሳት አልቻለም። መለያየታቸውን እስካሁን ድረስ አልተቀበለውም። እናም አንድ ምሽት መጠጥ በጣም ጠጥቶ ቤት ውስጥ ራሱን ሳተና ወደ ሆስፒታል ገባ። ስለዛ ምሽት ነው እናቱ እያወራች የነበረው።
ይሄው ነው የኔ ውድ። ከዛ ሐሳቡን ቀየረና መማሩን ትቶ ከእንግላንድ ቀረ። በቃ ታቸው ርጅ ሰራተኞቹን ለያቸው። ተመለሱ። ፈጣሪ ይመስገን ተመለስን። ወቃዴስ ተመለስን። ከሪምም አብሮን መጥቷል። ፖሊሶቹ እሱንም ለቀቁት። አክስቴ ነው ቁጭ ብዬ ስጠብቃችሁ ነው። ስራ ነበር እኔ ነው። ምን ተፈጠረ? ቀኑ ሙሉ ስጨነቅ ነበር። እስኪ መጀመሪያ ወደ ቤት እንግባና እንቀመጥ። ወቃዴስ ትንሽ እንረፍ እና እናነግርሻለን። እሺ እንደፈለጋችሁ። ቀኑ አመት ነበር የመሰለኝ። በጣም ተጨንቄ ነው ያልኩት። ንገሩኝ እንጂ በጉዳዩ ላይ ምርመራ ያደርጋል። ፋትማ ጉል ቃሏን ሰጠች። ወቃዴስ እሷንም አናገሯት። እና ምን ነገርሻቸው? ሁሉንም ነገር ማለት። አሁን እኔንም ለጥያቄ ይፈልጉኛል? አላውቅም። አንድ ወንጀል ሲፈጸም በአካባቢው ያለ አቃቢ ህግ ነው ጉዳዩን የሚመለከተው። ስለዚህ በሀገሪቱ ህግ መሰረት ከዚህ በኋላ የኢዝሚር አቃቢ ህግ ነው ጉዳዩን የሚይዘው። ከዛ ወደ ፍርድ ቤት ይቅረብ አይቅረብ እና እንዲሁም ችሎት ይበይን አይበይን የሚለውን ውሳኔ ይወስናል። ስለዚህ አሁን እነዛ ሰዎች ምንም ማድረግ አይችሉ? አላውቅም። ምናልባት ፖሊስ ቃላቸውን ለመቀበል ይጠራቸው ይሆናል። እስኪ የሚሆነውን ሁላችንም አብረን እናያለን። ለማንም ምንም አልተናገርሽም አይደል? አሁን ደግሞ ምንድን ነው የምትለኝ? አንተ ራስህ ከተቀመጥክበት ድንገት ብድግ ብለህ ፖሊስ ጣቢያ ሄደህ ሁሉንም ነገር ተናግረህ ስታበቃ እኔን ተናገርሽ ትለኛለህ? አሁን የሰፈሩ ሰው ሁሉንም ነገር መስማታቸው አይቀርም። አሁን እንዴት ብለን ነው እዚህ መኖር የምንችለው? ጉዳዩን በሚስጥር ይይዙታል። እመኝኝ፣ እንዲህ አይነት ነገር በፍጹም ለማንም አይናገሩም። ህጉም ለመናገር አይፈቅድላቸውም። ታያለሽ። ምን አለች በይኝ። ከተወሰነ ቀን በኋላ የቡና ቁርስ ነው የሚያደርጉን። አንቺ እንደምታስቢው ሚስጥር ሆኖ አይቀርም። በሰላም እየኖርን ነበር። አንተ ግን ማንንም ሳታማክር እንደ ድንገት ብድግ ብለህ ሄደህ ነገርካቸው። ማጥ ውስጥ ከተትከን። መቼ ነው ግን በሰላም መኖር የምንችለው? መቼ? ፋትማ ጉል፣ ወዴት ነው የምትሄጂው? አየር ያስፈልገኛል። እሺ ሂጂ። እኔም መምጣት እችላለሁ? አታልቅሽ እባክሽ፣ አታልቅሽ። ማድረግ ነበረብኝ። ይህንን ሸክም ከራሳችን ላይ ማውረድ አለብን። ሕይወታችንን እንደ አዲስ ለመጀመር እንድንችል ብዬ ነው፣ ለሁለታችንም። ፋትማ ጉል፣ እኔን እንድታምኚኝ ማድረግ አልቻልኩም። እባክሽ አሁን እመኚኝ፣ እመኚኝ። እስከ ሕይወቴ ፍጻሜ እወድሻለሁ። እኔ ለጥፋቴ የሚገባኝ ፍርድ ለመቀበል ዝግጁ ነኝ። አዎ ለጥፋቴ እቀጣለሁ። ጥፋተኛ መቀጣት አለበት። ቢያንስ አንቺ ካመንሽኝ እንኳን ምንም ነገር ቢፈጠር እኔ እችለዋለሁ። አታስብ፣ ምንም አይፈረድብም። ምክንያቱም ማንም አላመነኝም፣ አቃቤ ሕጉ እንኳን አላመነኝም። በፊት ለምን እውነቱን አልተናገርሽም? ለምን እስከ ዛሬ ድረስ ዝም አልሽ? አሁን ለምንድን ነው ክስ መመስረት የፈለግሽው አለኝ። አላመነኝም። ብዙ ጊዜ ስላለፈው እንደዚህ ብሎ መጠየቁ የግድ ነው። ሁለታችን ለምን ለመጋባት እሺ እንዳለን ጠየቀን እኮ። ደግሞ ደጋግሞ ተመሳሳይ ጥያቄ ሲጠይቀኝ የነበረው ስላላመነኝ ነው። ክሱን ቢቀበሉትስ ምን የሚፈጠር ይመስላል? እንደገና እኔን ነው ጥፋተኛ የሚያደርጉኝ። ያንተን ኑዛዜ የሚያመጣው ለውጥ የለም።
ከዛ እነዛ ሰዎች ሰላም አይሰጡንም ያስፈራሩናል። ደጋሚ ችግር ውስጥ እንገባለን። በስተመጨረሻ ግን መቆጣው ነኝ። ለጥፋታቸው የሚገባቸውን ቅጣት ያገኛሉ። ሁለታችን ምንም ነገር አንዋሽላቸውም። ምንም ነገር ቢያደርጉ ወደ ኋላ እንመለስም። እንዳስፈራሩንም አንፈቅድላቸውም። ከዚህ በኋላ ምንም ሊያስብሉን አይችሉም። ፋትማጉል እኔና አንቺ እንጋፈጣቸዋለን። አንሸነፍላቸውም። ታያለሽ፣ ይቀጡበታል። ፍሬን መያዙን ምንም የሚያሳይ ነገር የለም። በዚህ በኩል ነው የመጣው። መሪውን ወደዚያ ዙሮታል። በያዘሮ ኑሮ አይጋጭም ነበር። ራሱን ሊያጠፋ እንደሞከረ እርግጠኛ ነኝ። ከልጅቷ ቤትም እየተመለሰ እንደነበር ግልጽ ነው። በቃ እንሂድ። በተቃራኒ አቅጣጫ ነው ያቆምነው። አንድ መኪና መጥቶ ሊገጨን ይችላል። ባሩ ዳርቻ ዙሮ አንነ ወደ ክሪም መኖሪያ ቤት እንሂድ። ሰሊም ለምን እንሂድ? እኔ ተፈጠረ ነገር ካለ ባይናችን ነይ። ወይ ቡራል፣ ሰው እንዴት እንደዚህ ደካማ ይሆናል? እኔ ግን ለሆነው ነገር ሙኒርን ነው ተጠያቂ ማደርገው። በእናትህ ያኩት ጥፋት አይደለም። ዝም ብላ አትውቀሰው። አንተ ነህ ሙስጠፋና ፍንጫችን ስራ አስቀምጠህ መተንፈስ እንዳንችል ያደረከን። አንድ ቀን ሊገለኝ ይችላል ብዬ በስጋት እንድኖር ያደረከኝ አንተ ነህ። ሙስጠፋን በጨረሽ ልትፈራው ይገባ። መመነኝ፣ ማናችንንም አይነካም። ማን የልብ ልብ እንደሰጠ ሊገባኝ አልቻለም። የማደርገውን አውቃለሁ ሰሊም። ቅድመ ጥንቃቄ እርምጃዎችን ወስጃለሁ። ቢፈልግ እንኳን ሙስጠፋ አሁን እኔ ላይ ምንም ነገር ሊያደርግ አይችልም። ምንድን ያደረገው ሚስጥር ነው፣ አልነግርህም። አሁን ምግብ መብላት አለብህ። እዛ መምጣት እችላለሁ እኮ። ችግር የለውም፣ በደንብ እስኪሻልህ ድረስ በጭራሽ ካልጋ አትወርድም። እዚሁ የሚበላ መጣልሃለሁ። በፈጠረሽ እኔ ህፃን አይደለሁም። ምን አለበት እኔም ትንሽ ላሞላቀ። እሺ ይሁን፣ አምጪው። ወደድከው? ይጣፍጣል። መልካም ምግብ። እዚያ አጠገብህ መሆኔን ማመን አልቻልኩም። ለህይወቴ በጣም ፈርቼ ነበር። መቼም ቢሆንም አይቶኝ መውጫ የሌለው ድቅድቅ ጨለማ ውስጥ የገባሁ መስሎኝ ነበር። ግን አንተ ደርሰህ ህይወቴን ታደግክልኝ። ከአንተ በፊት ማንም ሰው እንዲያርጉልኝ አያውቅም። ግን አንተ ለእኔ ብለህ ራስህን ሰጠህ። አሁን በእኔ የተነሳ የአሳሪኖች ውለታ አለብህ። የእነሱ ውለታ አይለብኝም። እነሱ ናቸው የኔን ውለታ ያለባቸው። ያውም በህይወት ሳይሆን በሞታቸው የሚከፍሉኝ። እሺ ምን ሆንሽ? ምንም አልሆንኩም። እባክሽ በቃ አታልቅሽ። ሁሉም ነገር አልፏል። አሁን አብረንን የሚያሳስብሽ ነገር የለም። ወላጆቼ እንድትተወኝ ቢጠይቁስ? ለጊዜው አንቺ ከእነሱ ጋር እንድትገናኝ አልፈልግም። ምንም ነገር ቢፈጠር በምንም ምክንያት እነሱን አታገኛቸው። እናቴ ታማሚ ናት። አሁን ላሳዝናት አልፈልግም።
እኔም በማንንም ማሳዘን አልፈልግም። እሺ አታስብ፣ መቼም አላገኛቸው። በጣም ጥሩ። በቃ መድኃኒትህን አምጥቼልሃለሁ። ምግቡን ጨርስና ትውጣለህ። መቼ ነው ሰዎቹ ክሱ ችሎት ላይ መቅረብ እንዳለበት የሚወስኑት? አላውቅም። እንዲሻለኝ በጣም እፈልጋለሁ፣ ግን የሚቻል ነገር አይደለም። ልክ ነሽ፣ ይከብዳል። መወሰንሽ ራሱ ትልቅ ጥረት የሚጠይቅ ነው፣ ግን ሁልጊዜም እኔ ከአንቺ ጎን እቆማለሁ። መቼም ብቻሽን አልተውሽም። እመኚ፣ ቃል እገባልሻለሁ። ቀለበትሽን አድርጊው እና እንዳታወልቂው እባክሽ። ለእኔ ብለሽ ሳይሆን አድርገሽ ለነበረው ምክንያት ስትይ እባክሽ አድርጊው። በዙሪያሽ ያሉት ሰዎች እንዳይረብሹሽ ስትይ አድርጊው። አመፀኞቹ መልሰው ተስማሙ መሰለኝ። እነሱ ምን አለባቸው? እኔ በጭንቀት ልበድ እንጂ። ምን ተፈጠረ? የት ነበርሽ? ካሁን ካሁን ምን ይፈጠራል ብዬ ብሰለሰላለሁ? እነሱ ምን አለባቸው? አፍ ለአፍ ገጥሞ ፍቅራቸውን ያጣጥማሉ። እውነት? አዎ፣ እነሱ ምንም አልጨነቃቸውም። ቢጨንቃቸው ኖሮማ ይህንን አያደርጉም ነበር። አንቺ ምንም አልመሰለሽም አይደለ መሪም? እኔ በጣም ደክሞኛል ሙቃዲስ። አሁን ካንቺ ጋር ምንም ነገር ማውራት አልችልም። በኢንተርኔት ጠበቃ እየፈለገች ነው። ጠበቃ ሰውየው መልሶ አልደወለልሽም? አልደወለም። 3 ጊዜ ደውዬለት ነበር ግን ስልኩ እንደጠፋ ነው። ስለዚህ አሁን ሌላ ጠበቃ ለማግኘት እየሞከርኩ ነው። እሺ ምን ይደረጋል? ይሁን። ወይኔ ማየት አልቻልኩም፣ አይኔን እየቆጠቆጠ ነው። የግዳውን መፈለግ አለብሽ። ደግሞ ማን ያውቃል፣ ክሱን ከነጭራሹ ውድቅ ያደርጉት ይሆናል። የግድ ክሱን መቀበል አለባቸው። ማንም ከጥፋቱ አያመልጥም፣ መቀጣት አለባቸው። እነዚህ ተረግሞ ይቀጡበታል። እውነት አውቃ ነው እንደዚህ የምታደርገው? ይቺ አሮጊት እኔን ማሰቃየት ብቻ ነው የምትፈልገው። በረደሽ? አይ የትኛው ነው ቤቱ? ያኛው፣ ተመልከት። ተመልከት፣ እዛ ጋር ናቸው። በጣም ይገርማል። ጥሩ ባልና ሚስት ይመስላሉ። ሙስጠፋ ይህንን ማየት የለበትም። እዚህ መምጣት አልነበረብንም። እንመለስ። አትንቦቅቦቅ፣ እባክህ እንያቸው። በቃ ወደ ውስጥ ንግባ፣ ጉንፋን ይዘሻል።
በጣም ይበርዳል። ምን ነው? እነዛ አይተውናል። እነዚህ አሳማዎች። ቁም! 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 እነዚህ የውሻ ልጆች። አይደርሱብንም ነበር። አንተ ግን ምን አይነት ወቋቃነ መኪናውን ወዲያ አስነስተ ተነካውኩ። ከዚህ በኋላ መቼም አንተ የምትለውን አልሰማም። እብድ ነህ። ፈራህ እንዴ? ፈርቼ አይደለም። ውሸታ ሞለጫ አድርጋ ፈርታል እንጂ ድንጋይ ይወረውርብናል ብለህ ነው እንዴ? ድንገት ልጅቷን ሳያት ውስጥ የመጥፎ ነገር ተሰማኝ። ያደረገው ነገር ፊት የመጣብኝ። ገባኝ። እርግጠኛ ነሽ አይተሻቸዋል? እነሱ ናቸው። አዎ፣ ከሪም መሮጥ ሲጀምር መኪናውን አስነስተው ሄዱ። መጣ፣ ተመልሷል። ከሪም ተመልሷል። ከሪም ያስካቸው አመለጡ። አመለጡ። ከሪም አላስል ብሎሽ ደወልሽላቸው አይደል? ምንድን ነው የምትለኝ? ጤና የለህም እንዴ አንተ? እሺ፣ ለምን እዚህ መጡ? አላውቅም። ሂድና ጠይቃቸዋ። እንደዚህ አትመልከችኝ። የፈጣሪ ያለ እኔ ለማንም አልተናገርኩም። በቃሽ፣ በቃሻል። ለምን አታምኑኝም? እኔ ለማንም አልደወልኩም እምላለሁ። ለማንም አልደወልኩ። እነዚህ ለምን መጡ? ለምን ለምን ዛሬ? ሙቃዴስ ለሙኒር ደውለሽለታል? ደውለሻል? በልጄ ስም እምላለሁኝ። አልደወልኩም። ሙራትን ይንሳኝ። እኔ ለማንም አልደወልኩም። ለማንም አልደወልኩም። የሰይጣን ጆሮ ይደፈን። እባክሽ በልጄ ስም አትማይ። እኔ ለማንም አልደወልኩኝም። የመዋሽበትም ምክንያት የለኝም። እሺ እሺ፣ አታልቅሽ። አልደወለችለትም። ተመልከተው፣ እያለቀሰች ነው። ማንም እዚህ በመጣ ቁጥር በእኔ ነው የምታሳብቡት? ትላንት የመጣውስ በእኔ ምክንያት ነው? እኔ ነኝ ከሪም ሄደ ተናዘዝ ያልኩት? ትላንትም መጥተው ነበር? አዎ፣ አንደኛው ነው የያሳሪን ቤተሰብ ያልሆነው። ለምን አልነገርሽኝም? እንዴት ብላ ረስተው ይሆናል። ዛሬ ቀኑ ሙሉ ሁላችንም ጭንቀት ውስጥ ነበር። እቴቴ፣ ይሄ የሚረሳ ነገር አይደለም። አትናደድ፣ አትናደድ። እኔ አባረሬዋለሁ። እነዚህ የተረገሙ ችግር ሊፈጥር አልነበረም የመጣው። አለቀሰና ፋትማ ጉልን ይቅርታ ጠየቃት። ከዛ ተመልሶ ሄደ። ለምን እንዳልነገራችሁኝ አልገባኝም። ፋትማ ጉል አንተ የላከው ነበር የመሰላት። እኔ የላኩት? ቀን ላይ ስጨብጠው አይታለች እና ማታ ይቅርታ ሊጠይቅ መጣ። እንደዛ ነበር የመሰላት። እንዴት እንደዚህ ታስቢያለሽ? በቃችሁ። እኔ ራሴ ሊፈነዳ ነው። በፈጠራችሁ አቁሙ። እና ታዲያ ልጆቹ ስለ ክሱ ካላወቁ እዚህ ምን ሊሰሩ መጡ? Thank you.